እኔ የመጣሁት ያው የታወቀ ነው ለኢሬቻ ነው መጣሁት። ኢሬቻ ባል ነው መጣሁት። ኢሬቻ ማለት ደግሞ የገለቴን ፈና ይባላል በእኛ በአፋን ኦሮሞ። እሱ ማለት የምስጋና ቀን ማለት ነው። ግን የዘንድሮ ኢሬቻ ትንሽ ደስታውን ዝቅ ማድረግ ያው የወቅቱ ጉዳይም ሆኖ የኢሬቻ በዓል እናከብር ነው የመጣ ነው። የኢሬቻ በዓል ማለት የኦሮሚያ መገለጫ በዓሏ ነው። ስለዚህ በዓሉን ልናንጸባርቅ፣ በዓላችንን እናከብር፣ የደስታችን የሰላማችን መገለጫ ስለሆነ ለበዓሉ ክብረ በዓል መጥተናል። ያው ይሄ የሆነበት ምክንያት ለራሳችን፣ ለጤናችን፣ ለሰላማችን ተብሎ ስለታሰበ ይህንን ምክንያት በማድረግ ደግሞ ለታቀደላቸውና ለተፈቀደላቸው ሰዎች በሰላም መጥተው ጤናቸውን ጠብቀው ኮቪድንም እያሰቡ እየተጠነቀቁ አክብረው እንዲገቡ መንግስት ባስተላለፈው መሰረት እኛም እንደዛ ልናከብር መጥተናል። ማሬ ሆ ማሬ ሆ ኡማንዳ ቢታ ማሬ